በኢትዮጵያ ብረታ ብረትና ኢንጂነሪንግ ወይም ሜቴክ የቀድሞ ዋና ዲሬክተር ሜጀር ጀነራል ክንፈ ዳኘው ክስ ጉዳይ ፍርድ ቤት ቀርበው ምስክርነታቸውን የሰጡት የኢጋድ ዋና ጸሐፊ ወርቅነህ ገበየው ያስረዷቸውን ጭብጦች የተከሳሹ ጠበቃ አቶ ሀብቶም ከሰተ ነግረውናል መርከቦቹ ሜቴክ ለውዳቂ ብረትነት ስክራፕነት እንዲጠቀምባቸው በቦርድ አስቀድሞ እንደተወሰነ በኋላ ላይ ግን እነሱ ተጠግነው ለተወሰነ ዓመታት አገልግሎት መስጠት እንደሚችሉ በሚል ሜቴክ ሀሳብ እንዳቀረረ በዚያ አግባብ ደግሞ ለጥገና እንዲሆን ማለጥገና እንዲከናወን ባቸው ተብሎ መንግስት ወስኖ ጊዜያዊ መንግስት ፍቃድ ማለታዊ ባለስልጣን እንዲሰጥ እሳቸውም እንደወሰኑ ከጠግነው ሲመለሱ ግን እዛ በኋላ የነበረውን ሂደት በደንብ እንደማያስታውሱት ነገር ግን ወደ ጥገና ቦታ ለመሄድም ከጥገና ቦታ ለመመለስም እንዲሸጥም ስክራፕ እንዲሆንም ለሁሉም ማሪታይም ባለስልጣን የግድ ፈቃድ መስጠት አልነበረበት እና ከዚህ አንጻር በየቀኑ የመንግስት ወጪ እየወጣባቸው ነው ብሎ ሜቴክ በተደጋጋሚ ወደ እሳቸውም በላይ ያሉ ሀላፊዎች ወደ ኢታማጆች ሆኑ ወደ ጠቅላይ ሚኒስቴርም ደብዳቤዎች የጽፍ ግልባጭ ያደርግ ስለነበር የመንግስት ሀብት እንዳይባክን በሚል የመንቀሳቀሻ ፍቃድ ማሪታዊ ባል በተሰጠው ስልጣን መሰረት እንዲሰጣቸው እንዳደረጉ መስክረዋል ከመርከቦች ግዢና አስተዳደር ጋር በተያያዘ በሜጀር ጀነራል ከንፈዳኘው ላይ ከቀረቡት ክሶች አንደኛው ሜቴክ መርከቦቹን የገዛቸው ቆራርጦ ለመጠቀም እንጂ ጠግኖ ነው ወደ ስራ ለማስገባት አልነበረም የሚል ነው ሁለተኛው ክስ የመርከቦቹ የጥገና ስራ በጨረታ የተከናወነ አልነበረም የሚል ሲሆን ሶስተኛው ደግሞ የመርከቦቹ ግብይት በጨረታ የተከናወነ አይደለም ይላል ሆኖም ተከሳሹ ከሁለት ዓመት በፊት ከሶስተኛው ክስ ነፃ እንደተባሉ አቶ ሀብቶም ከሰተ ነግረውናል። በተመሳሳይ ባለፈው ሳምንት የፌዴራሉ ከፍተኛ ፍርድ ቤት ሜጀር ጀነራል ክንፈዳኛውን ከራዳር አካላት ግዢ ጋር በተያያዘ በቀረበባቸው ክስ ላይ የጥፋተኝነት ብይን ሰጥቷል ጠበቃው አቶ ሀብቶም ግን በውሳኔው ላይ ቅሬታ እንዳላቸው ይናገራሉ ወታደራዊ እቃ በጨረታ የሚገዛበት ስርዓት የለም በሚል ነበር የተከራከር ነው የሀገሪቱ የግዢ ህግ ለደህንነትና ለሚስጥርነት ሲባል በዚህ አዋጅ አይተዳደሩም እነዚህ ግዢዎች ብሎ ኤክስክሉድ አድርጓቸዋል ወይም ከአዋጅ ውጭ አርጓቸዋል አሁንም ስራ ላይ ያለው አዋጅ ቁጥር 649 ባር 201 የሚባል የመንግስት የፌዴራል መንግስት የግዢና ንብረት አስተዳደር አዋጅ አንቀጽ 3 ንስ አንቀጽ 2 ላይ ለወታደራዊና የደህንነት እቃዎችን የገንዘብ ሚኒስቴር በወቅቱ የገንዘብና ኢኮኖሚ ልማት ሚኒስቴር ይባል የነበረውን ከሚመለከታቸው አካላት ከሆኖ የተለየ መመሪያ ያወጣል እንጂ ለደህንነትና ለሚስጥርነት ሲባል በዚህ አዋጅ አይተዳደሩም እነዚህ ግዢዎች ብሎ ከአዋጅ ውጭ ያልቋቸዋል በዚህ መሰረት ከ2014 የካቲት ጀምሮ የወጣ መመሪያ አለ ነገር ግን ፍርድ ቤቱ አንዱ ግዢ የተፈጸመው ገንዘብ ሚኒስቴር የካቲት 204 መመሪያ አውጥተዋል። ነገር ግን ጥቅምትና ህዳር ጀምሮ 204 ስለሆነ ጊ የተፈጸመው በዚህ መመሪያ መሰረት ሳይሆን በመደበኛ ሌሎች እቃዎች በሚገዙበት አግባብ የራዳር እቃዎችን ወታደራዊ እቃዎችን በጨረታ መግዛት ነበረባቸው በሚል ጥፋተኛ ተብሏል በዚህ ላይ ያው ከፍተኛ ቅሬታ ነው ያለብን እኛ በአግባቡ ከሚገባ በላይ ማስረጃዎች አቅርበን ያስመስክረናል። ከዛም በላይ ደግሞ ከማስረጃም በላይ የህግ ክርክር ነው ይሄው ሜጀር ጀኔራል ክንፈዳኘው ከሜቴክ ጋር በተያያዘ በቀረቡባቸው ክሶች ምክንያት ከህዳር 3 ቀን 2011 ዓ ም ጀምሮ በእስር ላይ ይገኛሉ ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ